مريت تنتاوي أباتو تشاتشن سيارسوت سيتاكمو باتي نورو مريتنو أهون هنسو يورسنو نيام ميزن نيام رتن باتن جنيالن سرا لجنتي جمرينو يا ونا ناتا باتو تشاغارس نبر بيانس أهون ود أربع راتامت يرشا سرانو براسي جيتاكم مرتن تاكم يالن يرشا سرا كبار مونو يتوقع لنا جرجن رشا جسران جالن من الوقت كل يقات مو يشلا زرو زرو نيا لغزابير ستن نو منزراو انجدي هو فابلا فابلاين نو ميبال برد አለ ትል አለ ምን አለ ከዚህ አልፎ እንድናገኝ ነው አስበን መንዘረው ለነገር ግን አጋጣሚ ሆኖ አደጋ የሚመጣበት ወቅት አለ በረድ በሰኔ ሊመጣ ይችላል ድርቅ ሊመጣ ይችላል ትል አለ የዘራ ነው ሊያጠፋል እንድዚህ የተወሰነ ድክመት ቢያገኝን ወዲያው ይበለጥ አምርተን እናገኝበት ተስፋ መቁረጥ የሚባል ባርሶ አደር ደረጃ የለም ተው የሚባል ነገር ማቋረጥ ባርሶ አደር ደረጃ ታስቦ ያውቅ አላማችንም ህይወታችንም ያስከውን ድረስ ልጆቻችንም ምን አሳድግበት ምን ጠቅምበት የምርት ስራ አስከውን ድረስ ያለ ንጹህ ውሃ መኖር በጣም ከባድ ነበር በዛን ጊዜ ንጹህ ውሃ በማጣት የሚሰቃዩ እናትና አባቶቻችን ሩቅ በመሄድ ንጹህ ውሃ እናገኛለን በማለት በጉዞ በምን የተዳከሙ ብዙ እናት አባቶቻችን ነበሩ ራጅዋ በጣም እንትናቸው ከባድ ነው ክብደቱ ምንድነው አንደኛ ከብቶች ላይ ይጣጣሉ ያንን አምጥተን በምንጠጣበት ጊዜ ለአደጋ ያጋልጣል ህፃኖችን በውሃ ወለድ በሽታ ይሞቱ ነበር ይሞቱብን ነበር ብዙ ህፃኖች ውሃ ወለድ በሽታ ወዲያው እንትን ይላቸዋል ተውጫ ይላቸዋል ተቅማጥ ይላቸዋል በዚህ መሰረት መቆቋም ሳይችሉ ይሞቱ ነበር አው እኔ ማውቃቸው የጎረቤት ልጆች ነበሩ ቆሻሻዋ በመጠጣታቸው አንዲቱ በሁለት አመት አንዷ በሶስት አመቷ በጣም ደክማ ስትሞት አይቻለሁ እንዴት እንላቀቅ ብለን እናስብ ነበር ብዙ ጊዜ ወራጅዋን ይሄንን በሽታም ያስከትልው እንዴት ከዚህ ምን እንላቀቅ እንዴው በምን ቢሆን ነው ብለን እናስብ ነበር አሁን ግን ያምናስብበት ጊዜ አልፏል ጸሃያ በመትወጣ ጊዜ ውሃውን ተገፋለች ያውሃ ማጣራቀማ ይሆናል ሊታከማል ለዛ በኋላ ወደ አምቦ መስክ ቀበሌ ይመጣና በርካታ ጎጦችን ያካለለ ቦኖ ያለበት ወደ 9 ቦኖች በዚያ ስር ከፍተን እየተጠቀምነ እየተጠቀምነን አለን ዛሬ አበርዳለች ሩቅ ምን ያደው ቀርቷል እነጠረው ሀጅ እየተጣን ነው ሰማይና ምድር ያለ የተለያየ ሆኗል ብጹዋ በማግኔታችን ህይወታችን ተቀይሯል ብለን እናስባለን የሁሉም ያምቦ መስክ ስራ ቆይቼ ሲሄድ ሩጣ መጣሰ እንት ስትለይ አንስቼ ስሚ እነሱ ጋራ
سورك تلك انت نداغي هنا ما يولجوت ما ورك ما جوت يتعدلوا ناتشون ياغينيت لجوتشن صوها بماغنيتاتشو بتام دستن يعني لمن كازي بفيت وراجوها سيتاتو شجرون ساوكو سلنبر አሁን ጠንካራ ናቸው ባሻገር እነዚህ ህፃኖች አይደለም የኔን ስራ ባይሰሩ ይበላሻ ሩጭ ሩጭ ስለሚሉ ትንሽ ነገር ለማቅረብ እነሱ ይላላፍኛ አልፎ ተርፎ እነዚህ ልጅ ልጆች ወዲያኛውም አልደረሱ እድለኛ ናቸው የሚል እምነት አለኝ يمركم يمزلف لبس أبي يلا شو بزوجي هنا نسوفوا لماغنيت نقوم قوانا برنسوها جنين